የሜታ አንድ አካል የሆነው ፌስቡክ በትግራይ ህዝብ ላይ የተፈጸሙትን አሰቃቂና ከባባድ የሰብአዊ መብት ጥሰት ወንጀሎችን በማባባስ ረገድ ትልቅ አስተዋጽኦ እንደነበረው ዓለም አቀፍ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ባወጣው ዘገባ አስታውቋል። ፌስቡክ አሁንም ቢሆን በትግራይ ህዝብ ላይ ጥላቻን የሚሰብኩ፣ ግጭትን የሚቀሰቅሱ የተለያዩ ጽሁፎች፣ ጥያቄዎች፣ ዘገባዎችንና የተከለከሉ ምስሎችን የሚከለክልና አፋጣኝ ምላሽ የሚሰጥ አለመሆኑን አምነስቲ ኢንተርናሽናል ባወጣው መግለጫ ተመላክቷል። ሜታ ከሶስት ዓመታት በኋላ በማይናማር ያጋጠመውን አስደንጋጭ ውድቀት በይዘት የሚቀርጽ የአልጎሪዝምን ዳታ ትኩረት ያደረገ የንግድ ሞዴል አማካኝነት ከባድ የሰብአዊ መብት ጥሰትን እያባባሰ መሆኑን ዘገባው አትቷል። በትግራይ የጄኖሳይድ ጦርነት በይፋ ከመጀመሩ በፊትም ቢሆን የተለያዩ የሲቪክ ማህበራትና የሰብአዊ መብት ባለሙያዎች በተደጋጋሚ በማስጠንቀቅ ተቋሙ ትርጉም ያለው እርምጃ እንዲወስድም ይለምኑት ነበር ይላሉ የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ። ቢሆንም ግን ሜታ ይህንን ማስጠንቀቂያ ወደ ጎን በመተው ጦርነቱን ከተፋፋመ በኋላም ቢሆን ወንጀሉን በሚፈጽሙ አካላት ላይ ቁጥጥርና ክትትል በማድረግ ተገቢውን እርምጃ አልወሰደም። እንደ ውጤቱም ሜታ ተመልሶ በትግራይ ህዝብ ላይ ከባድ የሰብአዊ መብት ጥሰት እንዲፈጸም ትልቅ አስተዋጽኦ አድርጓል። አምነስቲ ኢንተርናሽናል ለዚህ እንደ ማስረጃ ያቀረበው የትግራይ ተወላጅ የሆነውን የባህር ዳር ዩኒቨርሲቲ መምህርና ተመራማሪ ፕሮፌሰር ማዕረግ አማረን የግድያ ወንጀል ነው። ዘገባው አክሎም በህዳር 3 2021 በፕሮፌሰር ማዕረግ አማረ ትኩረት ያደረገ የጥላቻ ዘመቻ ከተሰራጨ በኋላ በቡድን ተገድሏል ብሏል። የፕሮፌሰር ማዕረግ አማረ ልጅ የሆነው አብርሃም ማዕረግ ለአምነስቲ ኢንተርናሽናል እንደገለጸው በፌስቡክ የተለጠፉ ጽሁፎች ስሙን፣ ፎቶውን፣ የሚሰራበት መስሪያ ቤትና የቤቱ አድራሻ የያዘ ሲሆን የህወሓት ደጋፊ መሆኑን በመግለጽ የስም ማጥፋት ዘመቻ በፌስቡክ መዘርጋታቸውን ተከትሎ ለወላጅ አባቴ የሞት ፍርድ እንደሚሆንበት አውቄ ነበር ሲል ገልጿል። የሜታ ዋና ስራ አስኪያጅ ማርክ ዙከርበርግ መሰል የሰብአዊ መብት ጥሰት የሚፈጸምባቸው እኩይ ተግባራት ጋር እጁ እንዳለበት የሚያመላክት ማስረጃዎች አሉ። እነዚህ እርምጃዎች በኤምኤስአይ ሜትሪክ ጣልቃ ገብተው ይሆናሉ ይላል አምነስቲ ኢንተርናሽናል። ቢሆንም ግን እነዚያ ጥላቻን የሚሰብኩና ግጭትን የሚቀሰቅሱ ጽሁፎች አሁንም ቢሆን በፌስቡክ ላይ እየተንሸራሸሩ መሆናቸውን አመላክቷል ዘገባው። ሜታ እንዲህ አይነቶቹ የሰብአዊ መብት ጥሰቶች በኢትዮጵያ ይሁን በሌሎች ሀገሮች ድጋሚ እንዳይፈጽም አስቸኳይና ሰፊ ስራዎችን መስራት ብሎም ተገቢውን ማስተካከያ ማድረግ ያሻልም ሲል ምክረ ሀሳቡን አስቀምጧል አምነስቲ ኢንተርናሽናል በዘገባው።